ቻይና በኢትዮጵያ የተከሰተው ድርቅ ለምግብ እጥረት ለዳረጋቸው ዜጎች የሚሆን 163 ሚሊዮን ብር ለገሰች ቻይና ኤሊኖን የተባለው ዓለም አቀፍ የአየር ንብረት ክስተት በኢትዮጵያ አንዳንድ አካባቢዎች ባስከተለው ድርቅ ምክንያት ለአስቸኳይ የምግብ እርዳታ ለተጋለጡ ዜጎች የሚውል የ163 ሚሊዮን ብር ድጋፍ አደረገች የድጋፍ ስምምነቱንም ዛሬ በአዲስ አበባ የፋይናንስና ኢኮኖሚ ትብብር ሚኒስትር አቶ አብዱላዚዝ መሐመድ ከቻይናው የንግድ ምክትል ሚኒስትር ኪያን ኪሚንግ ጋር ተፈራርመዋል በስምምነቱ ወቅት የፋይናንስና ኢኮኖሚ ትብብር ሚኒስትሩ አቶ አብዱላ አዚዝ በኤሊኖን ምክንያት በደረሰው ድርቅ ምክንያት የተፈጠረውን ድርቅ በመቋቋሙ ቻይና አጋርነቷን በማሳየቷ አመስግነዋል ምክትል ሚኒስትሩ ኪያን ኪሚንግ በበኩላቸው ቻይና ለሁለተኛው እድገትና ትራንስፎርሜሽን እቅድ ስኬት ሙሉ ድጋፏ እንደምታደርግ ነው የተናገሩት ምክትል ሚኒስትሩ ዛሬን ጨምሮ ለቀጣይ ሶስት ቀናት በኢትዮጵያ ቆይታ የሚያደርጉ ሲሆን በነገ ውለትም ከጠቅላይ ሚኒስትር ማርያም ደሳሌን ጋር በወቅታዊ ጉዳዮች ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው